ሰላም ጤና ይስጥልን ወደኛ ኤሌኮም ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን ሰላም ነኝ። ስኬት መፈለግ መወሰን መተግበር ብቻ ነው የሚጠይቀው። ተግባር ደግሞ የጋራ ነው። አብረን ሰርተን አብረን እንለወጣለን። ዛሬ ይዤላችሁ የመጣሁት የላይፍ ስታር ኤልኤስ 4000 ኤችዲ ሚል ሪሲቨር ልክ እንደዚህ ፓወር ኦን ኦፍ ስንነካ እንደዚህ ኦን ብሎ የሚቀርብን ከሆነ እንዴት አድርገን በፕሮግራመር ቱል ወይም በዚህ ቱል እንዴት አድርገን እንደምናስተካክል ነው። ተከታተሉኝ። አሁን ቀጥታ ሪሲቨሩን ፈታዋለሁ። ሶኬቱን እንነቅልና ሪሲቨሩን ፈታዋለሁ። እንደዚህ ያደረኩ ፈታለሁ። ትንሽ የማሽኗ ድምጽ ሊረብሽ ይችላል። ይቅርታ እየጠየቅኩ ያለንን ሰዓት ለመቆጠብ ማኑዋሊ ማለትጠቀመው ልክ በእንደዚህ ከፈተን በኋላ ቀጥታ እንደምታዩት ልክ ይሄው እንደምታዩት ይሄኛውን አነሳና እቺኛውን ማለት ነው ቺኒፕሮ እናነሳና በቦርዳት ማሽን በኮምፒውተር እንጭናታለን ማለት ነው። የዚህኛው ማሽን የራሷ የሆነች አይዲ አላት። በዛች አይዲ መሰረት ኮምፒውተራችን ላይ እንጭነዋለን ማለት ነው። ተከታተሉ። አሁን ቀጥታ ምን አደርጋለሁ? ቦርዳቴን አስነሳና ቦርዳት ማሽን እንዳስነሳው የቦርዳት ማሽኑ እንጠብቀዋለን። እዚህ ጋር እንዳገኘ ነው እርጥብ ፈሳሽ እርጥብ ቅባት ወይም ደግሞ ደረቅ ፔስት ልንጠቀም እንችላለን። እኔ ለጊዜው እየተጠቀምኩ ያለሁት እርጥብ ፔስት ነው። እንደዚህ ካስነካን በኋላ በጥንቃቄ ቦርዱን እናነሳዋለን። እዚህ ጋር ሂት የምናነሳበት ሙቀቱ ከ350 ዲግሪ ሴንቲግሬድ ባይበልጥ ይመረጣል። ምክንያቱም የሪሲቨሮች የቦርዳቸው ኳሊቲ ኢንታየር ቦርዱ በጣም በቀላሉ በትንሽ ሂት የመነሳት አቅም ስላለው ሙቀቱን በጣም ባንጨምረው ይመረጣል። ከዛ በኋላ ልክ እንደምታዩት አሁን የሪሲቨራችንን ፕሮግራም ሙሉ ያለች ነች ፕሮ ሜሞሪ ነች ማለት ነው። አሁን እቺ ሜሞሪ ምን እናደርጋለን? ሪሲቨሩን ወደ ጎን እናድርግና እዚህ ጋር መሰካከል ራሱን የቻለች ኮኔክተር አላት። እቺ ኮኔክተር እዚህ ጋር እንደምታዩት የሆነች ኮኔክተሯ ማድረጊያ አቅጣጫ ማለት ነው። ከዚህ በኋላ ይሄኛው በትክክል ፕሮግራም ወይም ፍላሽ ቱሉ ላይ ከሰካ በኋላ እቺኛዋ አቅጣጫ ላይ ታሳየች አቅጣጫው ወደዚህ ነው የሚደረግ። እቺን ቦታን እዚህ ያደርጋታለሁ ማለት ነው። እንደምታዩት አሁን እንደዚህ ካደረግን በኋላ ቀጥታ እናደርጋለን። ልክ ይኸው ይሄን ኮምፒውተር ላይ ሰርቻለሁ። ከዚህ በኋላ ምን እናደርጋለን? ኦኬ ወደ ኮምፒውተራችን ሄድና ኮምፒውተራችን አንገባና ይሄ ምን ትላለች? እቺ ሶፍትዌር ማለት ለዚህኛው ፕሮግራመር ቱል የምንጭንባት ሶፍትዌር ከኮምፒውተሩ ጋር ኮሚኒኬት የምታደርገው ቱል ነች። እቺኛዋን እናደርጋለን። ራይት ክሊክ እናደርግና ኦፕን እንለዋለን። ዳብል ክሊክ ማድረግ ይችላል። ልክ ክሊክ እንዳደረግነው በእንደዚህ ይሄ ያው ከላይ እንደምታዩት እዚህ ጋር እዚህ 2010 ሃይ ስፒድ ፕሮግራመር እዚህ ጋር ጽፎ የምታዩት እዚህ 2010 ሃይ ስፒድ ፕሮግራመር ማለት ነው። ከዚህ በኋላ ምን እናደርጋለን? ልክ እዚህ ጋር የሰካናት የኢኮም ሜሞሪዋ በትክክል ኮኔክት መሆኗን ለማወቅ የት ጋር እንገባለን? እዚች ጋር ቴክት የምትለዋን እንመታለን። እንደምትጠቀሙበት ሶፍትዌር አይነት አሁን በፊት አሳይቻቸዋለሁ።
809 ይባላል። ሌላ ብዙ የተሻሉ እንትኖች አሉ። ዞሮ ይሄን የምጠቀመው ሶፍትዌር እዚህ ቲክ የሚለውን እነካለሁ። ልክ እዚህ ይመጣና ልክ ይሄን ስነካው አይችታ ይሄ ሶፍት የሚመጣው ወይም ደግሞ ለመጫን የሚፈልገው እዚህ ጋር ቺፕ ታይፕ ትላለች። እቺ ቺፕ ታይፕ የምትለዋ ማለት የዚህ እንትናችን የኢፕሮማችን ወይም ደግሞ የዚህ ሜሞሪ አይሲ ቁጥሯ ነው ማለት ነው። ምን ስንት ትላለች? 25F32 ኢኤን 25F32 ልክ ዲቴክት እንዳልነው አውቶማቲካሊ እዚህ ይመጣና ራሱ ይመርጥልናል ማለት ነው። ላይክ ቺፕ አይዲ ኢኤን 25F30 የማኑፋክቸሩ ኢኦኤም ይባላል። ኤስፒአይ ፍላሽ እንትኑ ታይፕ ፍላሽ ታይፑ ልክ እንዲያርጎ ካመጣልን በኋላ ቀጥታ ምን ማድረግ እንችላለን? እዚች ጋር እንገባለን። ፋይል ሎድ እናደርጋለን። ፋይል ሎድ ማለት ልክ ለዚህ ሪሲቨር የምንጭነው ሶፍትዌር ማወቅ አለብን። ይህ ሶፍትዌር ኤልኤስ 4000 ኤችዲ ነው የሚለው ላይፍ ስታር ነው። የዚህ ሶፍትዌር እና ሌሎችን ተመሳሳይ የሪሲቨር ሶፍትዌሮች ከፈለጋችሁ የክሮም እንትናችንን ከፍትና የኛ ኤሌኮም የሚል ዌብሳይት ላይ ትገባላችሁ። ይሄ የራሴ የኔ ዌብሳይት ነው። እዚች ጋር እዚች እንገባለን። ክሊክ ታደርጉና ይሄው እዚህ ገብታችሁ ይሄው እዚች ጋር ሪሲቨር የምትለዋ ላይ ሳተላይት ሪሲቨር የሚለው ታብ ላይ ገብታችሁ የፈለጋችሁት የሪሲቨር ሶፍትዌር አውርዳችሁ መጫን ትችላላችሁ። ዛሬ እኔ ስላወረዱት ሶፍትዌር ቀጥታ ሚኒማይዝ አደርግና ወደ ጉዳያችን እንገባለን። ከዛ ይሄው እዚህ ላይ ልክ እንደምታዩት አይዴንቲፋይ እንዳደረገልን ምን እናደርጋለን? ልክ እንዳልኳችሁ እዚህ ሎድ ይገባል። ሎድ ማለት ኖርማሊ ለዚህኛው ሜሞሪ አይሲ ወይም ደግሞ ለላይፍ ስታር 4000 ኤችዲ ለሚለው ሪሲቨር የሚሆን ሶፍትዌር ለመስጠት የምንመጣበት አቅጣጫ ማለት ነው። ልክ ይሄው ሎድ የሚለውን ይሄን ኦኬ ካል በኋላ ሎድ የሚለውን መጣው ቀጥታ ፋይላችን ወዳለበት አቅጣጫ ወስደናል። የኔ ፋይል ለዚህኛው ሪሲቨር ለመጫን ያዘጋጀው ስንት ፋይል ዴስክቶፕ ላይ ነው ያለው። ሂሳብ አድርግና ይሄ ዴስክቶፕ ላይ ነው። ብዙ በዴስክቶፕ ላይ ስላሉ ላይፍ ስታር የሚለው ይሄ ነው። እዚህ ጋር ይሄ ላይፍ ስታር ኦፕን እለዋለሁ ልክ እንደምታዩት። ስለዚህ ፋይል እስኪ አሁን እንትን ልበላችሁ። ይሄው ይሄ ይመስላል ፋይሉ። አሁን እዚህ ጋር ለዚህ ሪሲቨር የምጭነው ሶፍትዌር ለሌሎች ላይፍ ስታር ሪሲቨሮች ኮምፓቲብል ነው። ለ1000 ኤችዲ፣ ለ2000 ኤችዲ፣ ለ3000 ኤችዲ፣ ለ4000 ኤችዲ፣ ለ9200 ኤችዲ ባለ አንድ ፍላሽ ማለት ነው። ለባለ አንዱ ፍላሽ ለባለ ሁለት ፍላሽ አይሆንም። ለ9300 ኤችዲ ባለ ሁለት ፍላሽ ለነዚህ ሪሲቨሮች ሁሉ አሁን እዚህ ጋር ለዚህ ለ4000 ኤችዲ የጫኑት ሶፍትዌር ይሆናል ማለት ነው። ስለዚህ ይህ ሶፍትዌር ኦልሞስት ወደ 5 እና ከዛ በላይ ለሚሆኑ ሪሲቨሮች ተመሳሳይ ኮምፓቲብል ነው ማለት ነው። ስለዚህ ለነዚህ ሪሲቨሮች ይሄን መጠቀም እንችላለን። ይሄን ፋይል ፈለጋችሁ ባሳየኋችሁ ዌብሳይት ላይ ገብታችሁ ዳውንሎድ ማድረግ ትችላላችሁ። ከዛ ልክ እዚህ ጋር መርጦልናል። ይሄን ከመረጥን በኋላ ምንድነው ቀጥታ አውቶማቲክ ነው። ይሄ አውቶማቲክ ማለት ሁለቱንም የያዘ መጀመሪያ ሪድ ያደርጋል። ሪድ ካደረገ በኋላ ፕሮግራም ያደርጋል ማለት ነው። መጀመሪያ ኤሬዝ ያደርጋል። ልብ በሉ የመጀመሪያ ኢፕሮም አይሲያችን ወይም ደግሞ ሜሞሪያችንን ኤሬዝ ያደርጋል። ኤሬዝ ካደረገ በኋላ ፕሮግራም ያደርጋል። ፕሮግራም ካደረገ በኋላ ቬሪፋይ ያደርጋል። ሶስት ነገሮችን ነው ይሄ አውቶማቲክ የሚለው የሚሰራ። ስለዚህ አሁን ምን የሚለውን ነካለው? አውቶማቲክ የሚለውን እንፈልጋለን። አውቶማቲክ በምንበት ጊዜ መጀመሪያ ኢፕሮም አይሲያችንን ኤሬዝ ያደርጋል፣ ከዛ ፕሮግራም፣ ከዛ ቬሪፋይ አድርጎ ይጨርሳል ማለት ነው። እነዚህ ስቴፖች እዚህ ጋር እየጨረሰ ሲሄድ እናያቸዋለን በጋራ ማለት ነው። ይሄው አውቶ የሚለውን ነካውለት ስነካለት ይሄው እንደምታዩት እዚህ ላይ ኤሬዝ እያለ ነው። እዚህ ጋር ይሄው ኤሬዝ ምን ነገር አለ። ልክ ኤሬዙን እንደጨረሰ ቀጥታ ወደ ራይቲንግ ይሄዳል ማለት ነው፣ ወይ ደግሞ ወደ ፕሮግራሚንግ ይሄዳል ማለት ነው። አሁን አያችሁ እዚህ ላይ ራይቲንግ ይላል ማለት ነው። ከዛ በኋላ ራይቲንጉን ከጨረሰ በኋላ ቀጥታ ወደ ቬሪፋይ ወይም ደግሞ ልክ የተጫነው ፕሮግራም በትክክል ቦታ ወይ የመቀመጡን ቼክ የምናደርግበት
ከዚህ በኋላ ልክ እንደምታዩት ቬሪፋይ ያለ እነዚህ 3 ስቴፖች አሉ። አሁን በትክክል የላይፍ ስታይል አዳፕቴሽን ሪሲቨር ትክክላችን ወደ ሚሞሪያችን ትክክል ወደ ሚሞሪያችን ጭምር ነው። ስለዚህ አሁን ምን እናደርጋለን? ይህን ፋይል እናነሳና የሶፍትዌር ይህን ቺፕ እናነሳና ኦልሬዲ ይሄ ጨርሰናል። ከዚህ በኋላችን በጥንቃቄ ወደ ሪሲቨራችን ባነሳንበት ቦታ በትክክል ማስቀመጥ ማለት ነው። ልብ በሉ አቅጣጫ አለው እዚህ ጋር ልክ እንደምታዩት የሪሲቨሯን ቅድም ያሳያችሁ የልክ አቅጣጫ አላት። እዚች ጋር እቺ የምትታዩ ነገር አለች አይደል? ታያለች ግን አስባለች ግን ወደዚህ አቅጣጫ የደቀሷ ከዛችኛዋ ከኢንፎርማቲቭ ወይም ደግሞ ከሜሞሪዋ ጋር ማገናኘት ማለት ነው። ልብ በሉች አላት በደንብ ትታያለች። እዛ ጋር እናገናኛለን ማለት ነው። ልክ ይሄን ይሄው ተከተለ አንቀጥታ ከሰጠች በኋላ በትክክል ካስቀመጥን በኋላ የተወሰኑ ስቴፖች ዲፕ ስቴፖች ድረስ ወይም በደንብ እስኪያዝ ድረስ እንጠብቃለን ማለት ነው። ከዚህ በኋላ ይሄ የፍሮንቱ ወይም ደግሞ የዲስፕሌያችን የፍሮንት ዲስፕሌይ የሚያደርግና ፍሮንት ኮንትሮል የሚያደርግበት የፋን ሪሞት ያለበት መስመር ነው። እንሰካለን ማለት ነው። ልክ ይህን ከሰካ በኋላ አሁን ምን እናደርጋለን? እዚች ጋር እንጠቀምበታለች እናጠባብቃለን። በትክክል ማገናኘታችን ካረጋገጥን በኋላ እዚህ ጋር ፓወር እሰጣለሁ። ልክ እንደምታዩት አሁን ፓወር ሰጠው። ፓወር ሰጠው በኋላ እናካው በኋላ አሁን ይመጣል። አሁን በትክክል ሰራ ማለት ነው። ይህን ይመስላል እንግዲህ ዛሬ ፕሮግራሜ። ስላዳመጣችሁ ከልብ አመሰግናለሁ። ከዚህ በኋላ ምን ማድረግ ነው? ቀጥታ ይህን ወደ መጠረበት አድርጎ ማሰር ማለት ነው። አድርገን እናስራለን ማለት ነው።